የኦሮሞ ፌዴራላዊ ኮንግሬስ ኦፌኮ ሊቀመንበር ዶክተር መረራ ጉዲና ከአንድ ዓመት በላይ እስር ቤት ከቆዩ በኋላ የዛሬ ሳምንት ከእስር ተፈተዋል። የኢትዮጵያ መንግስት የፖለቲካ እስረኞችን ለመፍታት ቃል የገባውን ተግባራዊ ማድረግ መጀመሩን በበጎ መልክ የሚመለከቱት ዶክተር መረራ እርምጃዎቹ በቂ አይደሉም ይላሉ። አሁንም አገሪቱ ያለችበት የፖለቲካ ቀውስ በቂ መፍትሄ ባለመሰጠቱ ነው ሲሉ ገልጸዋል። እነዚያ እርምጃዎች ስለቀሩ ሊሆን ይችላል አንዳንድ ቦታዎችን ችግሮች የሚፈጠሩት። ዞሮ ዞሮ እንግዲህ ከልብ ወደ ብሔራዊ መግባባት አገሪቷን ለመውሰድ ለመምራት በአፋጣኝ ተጨማሪ እርምጃዎች መውሰዱ ለሁሉም ይጠቅማል። በኢትዮጵያ ውስጥ የሚገኙት ተቃዋሚ ፓርቲዎች በአሁኑ ጊዜ ከገዢው ፓርቲው ኢህአዴግ ጋር የጸረ ሽብር ህጎች ላይ ማሻሻያ ማድረግ ጨምሮ በተለያዩ የፖለቲካ ነጥቦች ላይ ድርድር ላይ ይገኛሉ። የጸረ ሽብር ህጉ የፖለቲካ ምህዳሩን አጥቧል በሚል ምክንያት በነገው ዕለት በዚህ ጉዳይ ላይ እንደሚወያዩ በድርድሩ ላይ እየተሳተፉ ያሉት የኢትዮጵያ ዲሞክራሲያዊ ፓርቲ የህዝብ ግንኙነት ኃላፊ አቶ ወንድወሰን ተሾሜ ለዶቼ ቬለ ተናግረዋል። አቶ ወንድወሰን ተሾሜ መንግስት የፖለቲካ ምህዳሩን ለማስፋት የገባው ቃል አስተማማኝነት ይጎለዋል ይላሉ። የሚነገሩና የሚባሉ ነገሮች ነገ ሜዳ ላይ ስታያቸው ብዙ ጊዜ ውጤታማ ሆነው አናይም። መጀመሪያ ጠቅላይ ሚኒስትሩ የሰጧቸው መግለጫዎች፣ ከዛ ቀጥሎ አራት ኢህአዴግ ድርጅቶች ሊቀመንበሮቻቸው አንድ ጋር የሰጧቸው መግለጫዎች እና አሁን ግን ሜዳ ላይ እያየነው ያለነው ጉዳይ የሚያነሳሳ አይደለም። ጥርጣሬ ውስጥ ሁሉ የሚከቱ ጉዳዮች ናቸው ያሉ። በመሰረቱ ሁሉም የፖለቲካ እስረኛ ይፈታል የሚለውን አባባል ይቀበሉና በሌላ በኩል ደግሞ ምንም የፖለቲካ እስረኛ የለም የሚለው ላይ ድርቅ ብለው ሲናገሩ ነው የሚታዩ። አሁን የወሰዷቸው እርምጃዎች አጠራጣሪዎች ናቸው። ግን ከሁለት ወር በኋላ ነገሮች ሁሉ ስኬታማ ይሆናሉ፣ ሁሉንም እንፈታለን የሚል አይነት አዝማሚያ ነው ያለው። ግን ፕራክቲካሊ አጠራጣሪ ነገር ነው ያለው። መንግስት አንዳንድ ጊዜ መውሰጃና ፋታ የማግኛ መንገድ እያደረገው እንጂ አጠቃላይ በሀገሪቱ ውስጥ ሊፈጠር ስለሚችለው የዲሞክራሲያዊ መሰረት መስፋት እየተሰራ ያለ አይመስልም እና አወዛጋቢ ነው የሚሆነው። እንደገናም ደግሞ ትናንትና በሀገሪቱ ውስጥ ያለውን የፖለቲካ ስህተት ለማረም ዝግጁ ነን ካሉ በኋላ አሁን አንዳንድ ቦታዎች እየተወሰዱ ያሉ እርምጃዎች ደግሞ መልሰው ወደኋላ የሚጎትቱ ሆነው ነው የምናያቸው። ስለዚህ እነዚህ በሙሉ አፉን ሞልቶ መንግስት ለዴሞክራሲያዊ ስርዓቱ መገንባትና ለአዲስ የስርዓት ለውጥ ዝግጁ ነው ብሎ ማሰብ በጣም ከባድ ነው። ይሁን እንጂ ኦፌኮን ጨምሮ ሌሎችም የመድረክ አባል ፓርቲዎች እንዲሁም ሰማያዊ ፓርቲ በድርድሩ ሂደት ላይ ከገዢው ፓርቲ ኢህአዴግ ጋር ባለመስማማታቸው ከድርድሩ ወጥተዋል። ድርድሩ እነዚህን ፓርቲዎች ሳያካትት ገዢው ፓርቲ ኢህአዴግ በቅርብ ብሔራዊ መግባባት መፍጠር እንዲሁም የፖለቲካና የዲሞክራሲ ምህዳሩን ማስፋት እንደሚፈልግ ቃል መግባቱ ጋር ይጻረራል ሲሉ የሚከራከሩ አሉ። የኦፌኮ ሊቀመንበር ዶክተር መረራም ገዢው ፓርቲ ከህዝብ ድጋፍ ካላቸው ፖለቲካ ፓርቲዎች ጋር በሀቅ መደራደር አለበት ብለዋል። እኔ እንግዲህ በራሳችን በኩል ዞሮ ዞሮ የህዝብ ድጋፍ ካላቸው ፖለቲካ ፓርቲዎች ጋር በሀቅ መደራደሩ ይመረጣል። ዝም ብሎ ፖለቲካ ፓርቲ ነን ስላሉ ወይም በተለያየ መንገድ ብቻ ብዙ መናገር አልፈልግም። ከነሱ ጋር ቁጭ ብሎ ጊዜ ማጥፋቱም አስፈላጊ አይመስልም። መንግስት ለምን ያን እንደሚያደርግም አላውቅም። ስለዚህ ሀገሪቷ የደረሰችበት ደረጃ ሀቀኛ ድርድር ያስፈልጋል። ከፍተኛ ድርድር ደግሞ ሰፊ የህዝብ ድጋፍ ካላቸው የፖለቲካ ኃይሎች ጋር ነጻ ሆኖ መደራደር ከሚችሉ ጋር መደራደሩ ይጠቅማል። ሌላው ዝም ብሎ ጊዜ ማጥፋት ነው የሚሆነው። ለምን ተደራደሩ ሳይሆን ድርድር ማለት አቅምም ኖሯቸው ችግሮችንም ለመፍታት የሚችሉ ኃይሎች ከነሱ ጋር መደራደሩ ይጠቅማል። መንግስትም ይጠቅማል፣ ለሀገሪቷም ይጠቅማል፣ ለሁሉም ይጠቅማል። በወልቂጤ ዩኒቨርሲቲ የፖለቲካ ሳይንስና የውጭ ግንኙነት መምህር አቶ ዳንኤል መኮንን ገዢው ፓርቲ ኢህአዴግ ስለ ብሔራዊ መግባባት መፍጠር እንዲሁም የፖለቲካና ዲሞክራሲ ምህዳሩን ማስፋት የሚናገራቸውና ተግባራዊ የሚያደርጋቸው የተለያዩ ናቸው ይላሉ። ከወር በፊት መንግስት የተናገረው ነገር አራምባ ነው። አሁን ደግሞ በተግባር እየተደረገ ያለው ነገር ቆቦ ነው። ብሔራዊ መግባባት የሚባለው ለጥምቀት ላይ በአስለቃሽ ጭስ እየበተንክ ሰው እየገደልክ አይደለም። ብሔራዊ መግባባት በሰላማዊ ኑሮውን የሚሰራበትን ህዝብ እየነጠቅከው እየወሰድክ አይደለም። ብሔራዊ መግባባት እየሄድክ ሰው እየጨፈጨፍክ አይደለም። ብሔራዊ መግባባት የሚለው ነገር ኢህአዴግ ጋር ለፖለቲካ ጥቅም ከመጠቀሚያነት በዘለለ ሌላ ነገር ላይ እያዋል ነው አይደለም። በትክክል ማለት የኢትዮጵያ መንግስት አገሪቱ ውስጥ ካሉት የህዝብ ድጋፍ ካላቸው ተቃዋሚ ፓርቲዎች ጋር ድርድር ካላደረጉ አስከፊ ተቃውሞ ተመልሶ ሊያገረሽ እንደሚችል ዶክተር መረራ ማስጠንቀቃቸው የዜና አውታሮች